ሳይንስ ልጆች ሁሉ እያሳደገ የኢትዮጵያ ያፈራችሁን እየበላ እየጠጣ ኢትዮጵያን ስሟን መጥራት የሚጸየፍ ለምንድን ነው የምናባብለው? ሀይ ልንለው ይገባል። በህግ አምላክ ልንለው ይገባል። ይሄ አጀንዳ እንደውም ከዚህ በኋላ ትልቅ ሆኖ የሀገር መፍረስ አለመፍረስ፣ እንደ ሀገር መቀጠል አለመቀጠል የሚባል አባባይ ንግግር መቆም አለበት። ሁሉም በህግ ስርዓት ውስጥ ሆኖ ፓርቲ አደራጅቶ ከፈለገ በምርጫ ሰዓት ላይ መንግስት መሆንና መምራት ይችላል። ከዚህ በፊት የተበደለውን በደል እያመጣ ግን በራሱ ኩርፊያና በግል ጥያቄው ተነስቶ ሀገር ለማፍረስ መነሳት የለበትም። በሁለት መንገድ መክፈል አለበት። አንደኛው የብሮድካስት ሚዲያ አለ፣ ሁለተኛው ደግሞ የሶሻል ሚዲያ አለ። በብሮድካስት ሚዲያ ላይ የእኔ ዳውት የእኔ አስተያየት የሚሆኑ ሞጋች ሚዲያዎች የሉንም። ልሳነ መንግስት ሚዲያዎች ነው ያሉን። መንግስትን የሚያስተምሩ የመንግስትን ማስራት ለህዝብ ተደራሽ የሚያደርጉ አይደሉም። በሱ ልክ መቀረጽ አለባቸው። ይህን እይታ ነው ያለኝ። መንግስትን ከህግ ማዕቀፍ ሳይወጣ ገና በዳዴ ላይ ያለ ሀገር ስጋት ላይ ሳትወድቅ ገና በጅምሮች ላይ ያለ ሞጋቾች ሆነው መንግስትን ኖ ከፊት ለፊታችን ገደል አለ ብለው የሚያሳዩ ሆኖ ቢሆን ኑሮ አሁን ላይ አንደርስ። አንድ ሁለተኛው ብሮድካስት ሚዲያ ማለት እኮ መንግስትና ህዝብን የሚያገናኝ ድልድይ ማለት ነው። ድልድይ ማለት ሁለተኛ ምንድን ነው? ወደ ሁለቱም ሳይድ ሰርኩሌት የሚያደርግ ማለት ነው። ከህዝብ ወደ መንግስት፣ ከመንግስት ወደ ህዝብ። አሁን ምንድን ነው? ከመንግስት ወደ ህዝብ እንዲፈስ ብቻ ነው። ከህዝብ ወደ መንግስት መፍሰስ መቻል አለበት። ብሮድካስት ላይ እሱ መታረም አለበት የሚል እይታ ነው ያለ። ምናልባት በለውጡ ጅማሮ አካባቢ አስታውሳችሁ ከሆነ ሚዲያዎች የቱን ያክ ምን ልበላችሁ ምንድን ነው ይሄ ታስሮ የዋለ ጥጃ ልክ ማታ ላይ ሲፈጠር እንደሚፈረጥ የለም ልክ ላይክ እንደዛ ነበር አክት ያደረጉ የነበሩት። አሁን ግን ተመልሶ ተሸክፎ አሁንም በጠበብ አካሄድ ነው ያሉት። ስለዚህ ሞጋቾች ሊሆኑ ይገባል ይገባል። አንድ ቅድም ወንድም ያነሳው ሚዛናት እንደተጠበቀው ማለት። ሁለተኛ ብሮድካስት ሚዲያ መታረም ካለበት የጠነዛ ዜና እና የጠነዛ መረጃ ሊመግበን አይገባም። ጊዜያችን አይፈጭም። በተለያዩ የመገናኛ ዘርፎች ከ12 ሰዓት በፊት ያገኘነው መረጃ እስካሁንም እዚህ ጋር ናችሁ እየተቆረቆረ ያለው ከ12 ሰዓት በፊት ያገኘው መረጃ አሁን ሲናገር ብሮድካስቱ እስካሁን እዚህ ጋር ናችሁ ሌላ መረጃ የላችሁ የሚያችሁ ላይ ይፈጠር ያለው ከዚህ መውጣት አለበት። ፈጥሮ መሄድ አለበት። ሶሻል ሚዲያውንና ትረዳኝ እውነታውን አስታራቂ መሆን ያለበት ብሮድካስቱ ሚዲያ ከሶሻል ሚዲያ ያለውን እይታ እንደ መንግስት ያለውን ትክክለኛ ፋክት እንደ ህዝብና እንደ አካባቢ ያለውን ነባራዊ ሁኔታ ሁለት ሶስቱን በኮምፓራቲቭ የሚያሳይ መነጽር መሆን መቻል አለበት። ወደ ሶሻል ሚዲያ መጣ። ሶሻል ሚዲያ እኮ መሰረታዊ ዓላማው ከብሮድካስቱ ከሌሎቹ እይታ ውጭ የሆነው ምክንያቱም ሶሻል ሚዲያ በእያንዳንዱ ግለሰቦች ነው ያለው። የእያንዳንዱ ሰው መረጃ ሲጠቃለል ነው ሶሻል ሚዲያ እየሆነ ያለው። ማህበረሰቡ ሚዲያ የሆነበት አግባብ ማለት ሶሻል ሚዲያ ነው። እሱ ነው የምንረዳው። ስለዚህ ማህበረሰቡ ሚዲያን መሆን ከፈለገ በእውነታ ላይ በፋክት ላይ ሊመሰረት ይገባል። ኢትዮጵያ እንደ ኢትዮጵያ ካልቀጠለች፣ ሀገር እንደ ሀገር ካልኖረች ለማን ነው የሚሰሩ? ያ ሶሻል ሚዲያ ለማን ነው የሚሰሩ? የውጭ ፓስፖርት ብላለች እህቴ። ሌሎቹም የሚገልጹታል እንዲህ አይነት ነገሮች። አውሮፓ ቁጭ ብለው ሊባል ይችላል። አውሮፓ ቁጭ ብሎ የሚጽፈው ሰውዬ እኮ እዚህ ዘር አለው፣ ሀረግ አለው፣ የሚጎዳ፣ የሚቃጠል፣ የሚሞት፣ የሚንገላታ፣ የሚፈናቀል
ለልዩ ልዩ ቀውስ የሚዳረግ ወገን አለው፣ ስጋ አለው። ስለዚህ ቆም ብሎ ሊያስብ ይገባል። ቆም ብሎ ሊያስብ እንኳን በሬ ወለደ መረጃን በመስጠት አገርን ማቃጠል ይቅርና በአንዳንድ ተጽልሳ ሊሆን ይችላል ያና ሀገር ስህተቶች፣ የአረዳድ ጉለቶች፣ የግንዛቤ ጥረቶች በአመራሮቻችን ዘንድ እንኳን የተሳሳተ እንኳን ሚሴጅ ቢኖር እሱን እንደ ሀገር ወስዶ ምክንያቱም ሚዲያ ሆናለ ሶሻል ሚዲያውም ሚዲያ ሆናል ራሱም ሚዲያ አርጓል። ሚዲያ ካደረገ ሀገር እንደ ሀገር እንድትቀጥል በሚያስችል ሁኔታ ነው መሰራጨት ያለበት። ሁሉ የተገኘ ሁሉ አይረጭም፣ የተገኘ ሁሉ አይነገርም። ለሀገር ይጠቅማል ወይስ አይጠቅም? ለጀመረው የዲሞክራሲ ስርዓት ይገነባል ወይስ አይገነባም? የመጨረሻው ድምዳሜ ገምቶ ነው ሚዲያ ሊለቀቅ የሚገባው። አሁን ግን እየተደረገ ያለው ሁሉ ሶሻል ሚዲያ ከሚዲያነት ወጥቶ ወደ ማፋጀት ወደ ትልቅ ኢትዮጵያ የምትባለዋን ሀገር ወደ መበጣጠስ ይወስድን ያለ። ስለዚህ በቅርበት በተደራሽነት በፍጥነት ምክንያቱም ብሮድካስት የተለያየ ብራንች ኦፊሶች ሊኖራችሁ ይችላል። ከዛ የበለጠ ግን ሶሻል ሚዲያ ግን እያንዳንዷ ጠርስ፣ እያንዳንዷ ኮርነር፣ እያንዳንዷ እርምጃ ላይ ነው ያለው። ሶሻል ሚዲያ በእያንዳንዱ ሰው እጅ ስለሆነ ያለው ማለት ነው። ስለዚህ የበለጠ በኢትዮጵያዊነት እሳቤ ውስጥ ካልተቃኘ በህግ ካልታረቀ በህግ አምላክ ካልተባለ ይህንንም የሰላም ጉዳይ የኢትዮጵያ ሉዓላዊነት ጉዳይ ግምት ውስጥ የማያስገባ ከሆነ ሶሻል ሚዲያው ሊገራ የሚችል የህግ ማዕቀፍ ሊበጅለት ይገባል። ሰው የመናገር ተፈጥሯዊ መብት እንዳለው ሁሉ ለሚናገረው ነገር ደግሞ ኃላፊነት ይመሰል ግዴታ አለበት። እህቴ አስቴር ለምጽፋቸው አስተያየቶች ለምታስተላልፋቸው መልእክቶች ከመጽሐፏ በፊት ለመጽሐፍ ስትወስን በዛ ጽሁፍ አማካኝነት ለሚመጣው ሪስክ የመጀመሪያው ደረጃ መወሰድ ያለበት ኃላፊነቱን ለመውሰድ ነው። እኔም እንደዛ ሌላውን ሁሉ እንደዛው ነው መውሰድ ያለበት። አንድ ሁለተኛ፣ መንግስት ፕራይቬት የሆነ ብሮድካስት ሚዲያ ማለት ነው ያለው መንግስት እንደ መንግስት መረጃ በመስጠት በጣም ከሌሎቹ ሚዲያዎች የፈጠነ መሆን አለበት። ብዙ መራመድ መቻል አለበት። አሁን መረጃዎች በአግባቡ ቶሎ ቶሎ እየደረሱ አይደለም። ሰው መረጃ ይፈልጋል። ስለዚህ የመረጃ አሰራር አድማሱን በማስፋት የመረጃ የሚሰበሰብበት ኔትወርክ በማስፋት የበለጠ ወደ ህዝብ ተደራሽ እየሆነ እየሰፋ ይኖ ኖ ብሎ እዚህ ጋር ለምሳሌ ነጩን ጥቁር ብለህ አንተ በሶሻል ሚዲያ ስለቅ ኖ ይኸው በዚህ መስፈርት፣ ምክንያቱም ቀለምን የምንለይበት መስፈርት አለ። በዚህ መስፈርት ነጭ ነው ብሎ ቶሎ ምላሽ መስጠት አለበት። መንግስት ህዝቡን የማረጋጋት እውነቱን እንዲያገኝ የማድረግ ግዴታ አለበት። ይህን ስንል መንግስት የሚባለው አሁን እኔ ምንድን ነው አንዳንዴ ችግራችን ደግሞ ማየት ያለብን ማለት ነው። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በጣም በተለየ ፍጥረት ወደ ተለያዩ አካባቢዎች ሁሉ በአንድ ክልል 3-4 መድረኮች ሁሉ እስከመካሄድ ደርሷል። የሚቀርቡ ጥያቄዎች እንዳ ጥያቄያችን በሌብል የተከፈለ አይደለም። ዶክተር አብይ መጠየቅ የሚገባንን ጥያቄ ሳንጠይቅ የዞን ጥያቄ ለዶክተር አብይ በማቅረብ የወረዳን ጥያቄ የወረዳ መንግስት ሊፈታው የሚችለው ለዶክተር አብይ በማቅረብ የክልል መንግስት ሊፈታው ሊሰራው የሚገባውን ጥያቄ ለዶክተር አብይ በማቅረብ ዶክተር አብይ የሚጠየቀውን ጥያቄ ሳንጠይቅ እንቀራለን። ይህ ሊጠረን ይገባል። ስለዚህ ህብረተሰብ የሚጠይቀው ጥያቄ ማወቅ አለበት ነው። ህብረተሰቡ የሚጠይቀውን ጥያቄ አያውቅም አይደለም፣ ተጠያቂው መለየት አለበት። ተጠያቂ እኔ እያልኩ ያለው እሱ ነው። ምክንያቱም ዶክተር አብይ ቢሮቸውን ዘግተው ወደ ህዝብ ወርደው የህዝብ መድረክ የሚያዘጋጁት በእሳቸው ዘንድ ሊፈታ የሚገባውና ያላዩትን ነገር ለማየት ነው። ህዝብ ጋር ሄደው ላይቭ ከህዝብ ለመስማት ነው። ህዝብ ምን አለ ለማለት ብቻ የለም። ህዝቡ ላይቭ እሳቸውን አግኝቶ በእሳቸው በፖሊሲያቸው በህግ ማዕቀፎቻቸው በአፈጻጸማቸው በእያንዳንዱ እንቅስቃሴያቸው ሊያዩቸው ሊፈቷቸው ሊሰሯቸው የሚገቡ ጉዳዮችን
ከዚህ ለመቀበል ነው የሚሉት። ነገር ግን የአንድ ቀበሌ አስተዳደር የሚሰራውን ስራ ለዶክተር አብይ ስናቀርብ ስንውል ዶክተር አብይም በከንቱ ጊዜ ዋከም፣ መንግስትም እንደ ፖሊሲ እንደ ቅል የሚያቅደውን የቤት ስራ ሳንሰጠው ቀር። መልካም፣ እንደ ጊዜያችን በአግባቡ ለመጠቀም ጥሩ ትንታኔ ለሰጡት የተወሰነ በጣም ያለመስ ይታየኛል። ይሄ ፌስቡክ ላይ የሚደረጉ አጠቃላይ የጥላቻ ንግግሮች እንደው ምንድን ነው መፍትሄው? እስኪ ሀሳብ ካለ ምንድን ነው መነሻዬ? መረጃ ይኖረሃል። ይሄ የሀሰተኛ የጥላቻ ንግግርና የሀሰተኛ መረጃ ምንጭ የሚባል አንድ ረቂቅ አዋጅም እየተዘጋጀ ነው። ከዚህ ቀደም አንድ ፕሮግራም ሰጥተንበታል። በዚህ የተወሰኑ ወደ ጸረ ሽብርተኝነት አዋጁ ቀደም ያለው ተመሳሳይነት ያለ ቢሆንም እንግዲህ አሁን እየታየ ይመስለኛል። እኔ በእኔ እምነት እሱ ህግ ወጥቶ አስፈላጊው ትግበራው አስፈላጊው ቅጣትም ምርመራዎችን መደረግ አለባቸው የሚል ሀሳብ ነው ያለኝ። ህጉ ቶሎ በፍጥነት መውጣት አለበት ብዬን ያስባለሁ። ይህም ሲባል ግን እንደ ህጉ ዝም ብሎ ቡልዶዘር መሆን የለበት እንደ ዝም ብሎ ሄዶ ዝም ብሎ የሚያርስ የሚደፈጥጥ ሳይሆን ዘመናዊ ህግ ነው እሱ ቢወጣ የተሻለ መስሎ አይታይም? ከገንዘብ አሁን ትልቁ ሄት ስፒች ራሱ ምንድን ነው? ምን ሲሆን ነው ሄት ስፒች የሚባለው? ትልልቆቹ ሀገራት እንኳን ይህን ነገር መቋቋም መቆጣጠር አስቸግሯቸዋል። ለምሳሌ እንደ እኔ ኃላፊነትን ለመውሰድ በስሙ የሚጠቀምን ሰው ጠርተህ ልትወቅሰው ትችላለህ። በዚህ ሰዓት ግን አንድ ሰው ከሀያ በላይ ፌክ አካውንት አለው፣ ቴክኖሎጂ የፈቀደለት ማለት ነው። የፈለገውን ሰው ፎቶ እያወጣ የፈለገውን ሀሳብ ሊረጭ ይችላል። ለምሳሌ ያህል ዶክተር አብይ ከመጣ በኋላ ብዙ ሰው ሁሉም ህወሓት ላይ ነበረ ጥላቻውንም ተቃውሞውንም የሚገልጸው። ከዛ ደግሞ ያው እሱ ከኦሮሞ ፓርቲ ነው የመጣው አይደለ? እና አሁን እነሱ ደግሞ ባለተራ ባለድል ናቸው የሚል አይነት ግንዛቤ ተወሰደ። ጠቅላላ የፌስቡክ አካውንቶች ወደ ኦሮሞ ስም ዞሩ ማለት ነው። ግን ኦሮሞ ያልሆኑ ለማለት ነው። አዎ፣ ሂስትሪያቸውን ገብተህ ስታይ ትላንት ሌላ የነበሩ ዲቴል ያየዋቸዋሉ። ትላንት እኔ ንግግሬን እንዳቆም አጥንት የሚሰብር ነገር ሲናገሩኝ የነበሩ ሰዎች የኦሮሞ ስም ለብሰው ደግሞ እንደገና ሲመጡ የት ጋ ነው ልክ የምሆነው የሚል አቅም ከሌለ ፈተና ውስጥ ሊጥል ይችላል ማለት ነው። ስለዚህ እንደዚህ አይነት ሰዎች ስላሉ አንድ እንዲጠላ የፈለጉትን ብሔር ወይ አንድ እንዲወቀጥ የፈለጉትን ብሔር ያንን ስም እየያዙ የሚጠሉትን ሰው ፎቶ ፖስት እያደረጉ እንደዚህ አይነት መረጃ እንትን ይላሉ። ስለዚህ ይሄንን ማስቆም ወይ አንደኛውን ልክ አሁን ፌስቡክን እንደዘጉት መቼ ድረስ እንደሚዘጋ አላውቅም እንጂ እንደዛ መዝጋት እንደ ፔንኪለር ጊዜያዊ የሆነ ሪሊፍ ሊሰጥ ይችላል። መሆን ያለበት ግን ምንድን ነው? አሁን ያለንበትን ዘመንና የሚዲያ ነፃነቱ ስፔሻሊ ሶሻል ሚዲያ ለህብረተሰብ የሰጠውን ነፃነት ሊቋቋም የሚችል ተአማኒ የሆነ የመረጃ ምንጭ ቅድም እሳቸው እንዳሉት ከሜንስትሪም ሚዲያው ይሄ ላይሰንስ አውጥቶ ታዋቂ ሆኖ የሚሰራው ልክ በዛ በሶሻል ሚዲያ ፍጥነት መስራት አለበት ብለን እናስባለን። ግን ቴክኖሎጂው አቅሙ የሰው ኃይሉ ያን ነገር ለማድረግ ይፈቅድለታል ወይ? ይሄ ነገር ቻሌንጅ ነው። ቻሌንጅ እንደሆነ ይቆያል። ህግ ማውጣቱና በህግ አግባብ እንጠይቃለን ማለቱ ግን የት ድረስ እንደሚያስኬድ ጥሩ። እዚህ ጋር እንዳልሽው እንግዲህ አባምሴ አስተያየት ሰጡበታል። ይሄ ሄት ስፒች የሚባል ኦንላይን ስፒች እያሉ በርካታ ሀገሮች በእርግጥ እና አሁን የሰለጠኑት ሀገራት የሚባሉት አሜሪካ የላቸውም። እነ ጀርመን በቅርብ ከ2009 ምናምን አካባቢ የወጣ ኦንላይን ስፒች እያሉ ዞሮ ዞሮ ከዚህ ከማህበራዊ ድረገጽ ጋር የተያያዘ ነው። ችግሩ እንደውም የሚባለው አፈጻጸሙ እንዳልሽው በራሳቸው ስም አይደለም የሚጠቀሙት። እሱ የምርመራው ሂደት ምናልባት ሊያስቸግር ይችላል ከሚባል በስተቀር ሄት ስፒች የጥላቻ ንግግር ማለት አንደኛው ረቂቅ አዋጅም አለ። ምን ማለት ነው ሄት ስፒች ወይም የጥላቻ ንግግር ማለት ምን ማለት ነው? ፌክ ኒውስ ወይም ሀሰተኛ መረጃ ምንጭ ማለት ምን ማለት ነው እየተባለ ህጉ ሲወጣ ትርጓሜ ይሰጣል። አይ ቲንክ የተወሰነ ዓለም አቀፍ ተሞክሮም ተካሄዱበት የተረቀቀ ነው ይመስለኝ። ያው ጠቅላይ አቃቤ ሕግ በቅርብም አንድ ውይይት ነበረ እዚሁ ከረቂቅ አዋጁ ጋር ተያይዞ እና ለእኔ ህጉ በጣም ክሪቲካሊ በጣም አስፈላጊ ነው። በወንጀል ህጉ አልተሸፈንም። ይሄ ኦንላይን ስፒች አስፈላጊ ነው ግን መፍትሄ ብቻውን ሊሆን አይችልም ነው ስቲል
ቻሌንጅ ማድረግ የሚችሉ ኃይሎች አሉ። ለምሳሌ ሀገር ውስጥ ያለውን ኮንትሮል ታደርገው ትችላለህ። ከሀገር ውጭ ያለውን ግን እንዴት አድርገህ ነው ኮንትሮል የምታደርገው? እዚህ ተከታይ ህዝብ ስላለው። ስለዚህ የህብረተሰብ አይምሮ ልማት ላይ ነው መሰራት ያለበት። የህብረተሰብ ማንቃት፣ ማንም እንደ ቦይ ውሃ እንዳይመራው። እንግዲህ ምናልባት እንዳልሽው ተከራከርኩሽ እንጂ አይ ቲንክ ከፎስፒክ የምንድን ፌስቡክ ድርጅቶች ጋር ከእነሱ ጋር ተቀናይቶ የመስራት ነገር ይኖራል ብዬ አስባለሁ። አንዳንድ እኮ መንግስት ሲፈልግ ከፌስቡክ ዳይሬክተሮች ጋር ኮሚኒኬት እያደረጉ የሚያዘጉበት አጋጣሚ አለ እና አፈጻጸሙን በሚመለከት በዛ መንገድ የሚሄዱበት መስሎ ነው የሚታይ። ተከራከርኩሽ ግን ቴክኖሎጂ አፕዴት መሆን አለበት ነው ኔ ሶሻል ሚዲያ ላይ እህት ያለችው ህጉ ግን እንደው ይሄ ጥላቻ ንግግር ያስፈልግ በይ ነው። በዛ በጣም ዘግይቷል፣ እንደውም ዘግይቷል። ምክንያቱም በህግ ህገ ወጥ ነው ወይም ይህ አድራጎት ወንጀል ነው ተብሎ እስካልተደረገ ድረስ የምሰራቸው ስራዎች ህጋዎች ናቸው። የሀገራችን ህግ የሚያረጋግጠው ጉዳይ አንድ ድርጊት ወይም አንድ ተግባር በህግ ማዕቀፍ ህግ አውጪው አካል ይህን ማድረግ ወንጀል ነው ብሎ በህግ ማዕቀፍ እስካላካተተውና ህግ አድርጎ ቀርጾ ተግባራዊ እስካላደረገው ድረስ ያን ማድረግ ህጋዊነቱ ለአብነት ያክል ሰውን መግደል ወንጀል ተብሎ በወንጀል ህጋችን እስካልተደነገገ ድረስ መግደል ወንጀል አይደለም ማለት ነው። ስለተደነገገ ነው። አሁን ግን ስለተደነገገ ምን ሆነ? ወንጀል ሆኗል። ልክ እነዚህ ሁሉ የሶሻል ሚዲያው ያልተገቡ የጥላቻ ንግግሮችንና ሀገርን ቀውስ ውስጥ የሚከት የሐሰት ወሬዎችን መንዛት ኃላፊነት ሊያስከትል ይገባል። ስለዚህ ህግ መውጣቱ አጠያቂ አይደለም። ሶ እንዴት ነው እነዚህ ፎልስ የሆኑ አካውንቶች እንዴት ነው ዲፌንስ የምናደርጋቸው ስንባል፣ ቴክኖሎጂ ይህን ያለው ሌላ ዲፌንስ ማድረግ ይችላል። ፎር ኤግዛምፕል ወንድሜ እንዳልከው የፌስቡክ ካምፓኒ መስራች አለ፣ ባለቤቱ አለ፣ ህጋዊ ሰውነት ያለው ባለቤቱ ክሬቲቪቲ የእሱ የሆነ። ስለዚህ መሆን አለበት አፕሊኬሽኑን አፕዴት አድርጎ አካውንቱ ሲከፈት ክሬት ሲደረግ በአሻራ ሊሆን ይችላል ማንነቱን አውቶራይዝ ሊያደርግ የሚችል ሲስተም ይዘረጋ ይገባል፣ ትክክለኛው ማንነቱ። ምክንያቱም የእኔ ለምሳሌ አባ ገብረስላሴ አካውንት ክሬት ሳደርግ ከአባ ውጭ እኮ ሌላ ስም ሰጥ ይችላል። ነገር ግን በእኔ አሻራ ሬጅስተር የሆነ የእኔ ማንነት ካለኝ ኖ አክቲቭ አያደርገኝም ማለት ነው። ይህ በጣም ሲምፕል የሆነ አንዱ ዲፌንስ ሜትር ነው። በዚሁ አጋጣሚ ሁሉም የድርሻውን መውሰድ አለበት። የኔ ማጠቃለያ እሱ ነው። ቤተ እምነቶች እንደ ቤተ እምነት፣ የፖለቲካ ድርጅቶች እንደ ፖለቲካ ድርጅት፣ ሲቪል ማህበራት እንደ ሲቪል ማህበርነት፣ ምሁራን እንደ ምሁራን፣ ባለሀብት እንደ ባለሀብቱ፣ ሁሉም እያንዳንዱ ድርሻውን መውሰድ አለበት። ይቺ ሀገር የሁላችን ሀገር ነች። እምነትን እንደ እምነት ለማስቀጠል፣ ፖለቲካን እንደ ፖለቲካ ለማራመድ፣ ባለሀብቱ ሀብት አፍርቶ የሚፈልገው ደረጃ ለመድረስ መጀመሪያ ሀገር መኖር አለበት። አሁን የሀገር ጉዳይ ሰዎች ብዙዎች ሰዎች አንዳንድ የሃይማኖት አባቶች በሀገር ሉዓላዊነት ጉዳይ ሲነገር ፖለቲከኞች ይባል ይፈረጃሉ። ኖ ምክንያቱም ሀገር መኖር አለባት። እኔ እሱ ኖር ነው እምነትን ላራምድ የምችለው የመጀመሪያ ደረጃ እኔ መኖር አለብኝ። ከእሱ አንጻር ቤተ እምነቶች የትናንት ነውን ግብረ ገብነት፣ የትናንት ነውን ሀገር ወዳድነት፣ የትናንት ነውን ለህግ አክባሪነት አይደለም። በህግ አምላክ እኮ በጃንሆይ ሲባል የሚቆም ማህበረሰብ ነበር እኮ ነበር። ከእሱ አንጻር ሁሉም የድርሻው መውሰድ አለበት። ለመንግስት ብቻ የሚገፍ አይደለም። መንግስት ማለት የእኛን ፍላጎቶች አስተባብሮ ኢትዮጵያ እንደ ኢትዮጵያ የሚያስቀጥል ማለት እንጂ ሁሉም የህዝብን ጉዳይ ሁሉ የሚሸክም ማለት አይደለም። ከእሱ አንጻር ሁላችን የድርሻችን መወጣት አለብን የሚል አስተያየት ነው ያለኝ። ተመልካቾቻችን የህግ የበላይነትን ማስከበር በሚል ርዕሰ ጉዳይ ላይ ወቅታዊ ጉዳይ ያደረግነው ዳሰሳ ከተለያዩ ባለሙያዎች ጋር ያደረግነው ዳሰሳ ይመስል ነበር። ከቤታችን ትምህርት እንዳገኛችሁ ተስፋ እናደርጋለን።